ይሄ ፐብሊክ ሰርቪስ አናውንስመንት ነው። አብዛኛው ላበሻም ወንድ ለሴቱ ፔንሲልቬኒያ ነኝ ያለሁት። ዛሬ የጤና ቀን ነው። ሄደን ጤናችንን ልንመረመር ነው። ዋናው ፈተና ኤችአይቪ also known as high five, also known as joker። ለምንድን ነው ያደረኩት? ጤናዬን ለመጠበቅ ረጅም ጊዜ ለመኖር እና በመክራችሁ ሁላችሁም በጣም ቀላል ነው። ፕሮባብሊ 40 ብር ነው ኮስቱ። ምንም ሳታስቡበት ተነስታችሁ ሄዳችሁ ተመርመሩ። ያልተመረመረ ነው ቶሎ የሚሞተው። So I'm gonna show you how to do it. Here we go. Okay, ቀላል እንዲል ከኮንዶም ጎን ነው ያደረኩላችሁ። በጣም ቀላል ነው ለማግኘት። እንቺትና በጣም ሴንሲቲቭ የሆነች ቴስት እዚህ ትንሽ ይወደዳል። አክቹሊ 44 ብር ነው። ይኸውና በደቂቃ ሪዛልት ይሰጣል ይላል። ከፍተውና የምራቅ ቴስት ነው። በራሳችሁ ፕራይቬሲ ለራሳችሁ ብቻ ማድረግ የምትችሉት ነው። almost 99% sensitive ነው. So should be reliable, but it doesn't mean the positive ካለ ካነበባችሁ doesn't mean necessarily positive ነው ማለት አይደለም። ሄዶ ቼክ መደረግ ያስፈልጋል። ደም ሰጥቶ alright ከፍተውና ከዛ ቀጥላለሁ። okay so ቴስቱን already አድርጌዋለሁ፣ ግን ኢንስትራክሽኑ እዛው በጣም self explanatory ነው እንደምታዩት። basically እንቺኛውን ቱቦ አውጥቶ ከፍቶ ከከፈቱ በኋላ እዚች ጋር አስቀምጦ ከዛ ይሄንን ፓኬት ጋማችሁ ላይ ከላይና ከታች ስዋይፕ አድርጋችሁ ውስጥ ከቶ ሸፍኖ 20 ደቂቃ መጠበቅ ነው። ግን ኢንስትራክሽኑ ቬሪ ክሊር ነው። እዛ ውስጥ በደንብ ያስረዳል። ትንሽ አንግዛይቲ ይፈጥራል ሲጀምር እውነቱን ለመናገር፣ ግን that's kind of what you get for testing it at home. Privacy of your own home. 20 ደቂቃ ውስጥ ሪዘልት ይሰጣል። ሰዓቱን ጻፉ ይላሉ 20 ደቂቃ በፊት፣ because ሰዓቷ ሳደርስ በፊት ሪዘልቱን ማንበብ ጥሩ ነገር አይደለም። at the same time ሌላ ደግሞ ምን ይላሉ እዚህ ምግብ ከበላችሁ 30 ደቂቃ መጠበቅ አለባችሁ before you test it። ማትዋሽ ምናምን any kind of alcohol አፍ ውስጥ ጥሩ አይደለም ለቴስቱ። at the same time pregnant women ከሆናችሁ any time during pregnancy ማድረግ ይቻላል። ይሄ ሪዛልት ሁለት መስመር ካለው ፖዚቲቭ ሊሆን ይችላል ማለት ነው። አንድ መስመር ብቻ ኮንትሮል ላይ ሲ ላይ አንድ መስመር ብቻ ካለች ምንም ኔጌቲቭ ነው የሚለው። ሁለት መስመር ካለ ቼክ መደረግ አለባችሁ። ዶክተር ጋር ሄዳችሁ ደም ሰጣችሁ። alright ሪዛልቱን እየጠበቅን ነው። 10 more minutes ፈተና እየጠበቅን ነው። 20 ደቂቃ 320 ላይ ነው። at the same time ክትፎና ቋንጣ ፍርፍር እዚህ ጋር ክላሲክ ተሰርቷል። ሳይዱም እንደምጠብቅ አላውቅም። የኔን ጤና ነው ወይስ ምግብ ነው? anyways 20 ደቂቃዋ ረጅም ነች፣ ግን at the end of the day ይሄ ፈተና በጣም አገልጋይ ነው። መድኃኒት አለ። you should not die with this viral illness። ስቲግማውን ሪሙቭ ማድረግ አለብን። alright 5 more minutes. okay እንጀራ ቀርቧል። ሳዱ ሬዲ ነው። ወዴት ነው የምታየው? ወደ ፈተናው ሰዲ anyways ቴስቱን ቼክ ለማድረግ ሬዲ ነኝ። 320 and ፖስት ላረገውም ላላረገውም እችላለሁ ሪዛልቱን። ግን ዋናው ቼክ ተደርጎ ለራስ ሪዛልት ማወቅ ነው እንጂ ይሄ አይስ ባኬት ቻሌንጅ አይደለም። ዝም ብሎ ለሰው መላክ አያስፈልግም። again ስቲግማው ሪሙቭ ማድረግ አለብን። ግን ስቲግማው ሪሙቭ እስኪደረግ ድረስ አትሊስት በራሳችን ቼክ ተደርገን እውቀቱን ለራሳችን ማድረግ እንችላለን without necessarily telling anybody. again responsibility ያስፈልጋል። ሪዛልቱ ፖዚቲቭ ከሆነ ሄዶ መመርመር፣ መድኃኒት መዋጥ። you can live a healthy life, you can have kids። መድኃኒት ላይ ሆኖ ፖዚቲቭ ሆነ ማለት ዴት ሰንተንስ አይደለም። ሪዛልቱን አለማወቅ ግን ሴል ካውንቱን በፍጥነት እንዲወርድ ያደርግና ከዛ
ላይፍ ኤክስፔክተንሲ ይቀንሳል ቢካዝ በ10 ዓመት ውስጥ ምናምን ኤችአይቪ untreated ሴል ካውንት በጣም ያወርዳል። so please get tested. okay, I'm gonna flip it right here for you. ይሄ cover actually it helps because anticipation ይቀንሳል። ዝም ብሎ 10 ከማንበብ 20 ደቂቃ ካለፈ በኋላ ነው ማውረድ። አንድ ላይን ኔጌቲቭ ነው፣ ሁለት ላይን ደግሞ further testing ያስፈልጋል የሚለው። so C control ነው አንድ መስመር ማለት ጥሩ ነገር ነው። so my test is negative here. again this is not ice bucket challenge. ሁሉንም ሰው ግን recommend ማድረገው ራሳችሁን ቼክ አድርጎ ማለት ነው። again everything is here by book. The test results, reading your test results, instruction አለ እዚህ ጋር so everything is in here. It's very helpful. If there's 2 lines you may have HIV. If there's 1 line, test is negative. Negative kona very sensitive test now, so you don't need further testing. All right, this is my documentary and my public service announcement for the month.